ለማዳን ማርሲ በለጠበትና ሰውሉኒ ዞሮ እኔ ግንብ ቆሽ አንደርላይኒ ብቻ በኃጢአት በላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣል ነበር እንደ ኢየሱስ በሉት እስኪ እንደ ኢየሱስ በምድር ላይ ፈልግ ያጣ ሲኒ አመልካለው ካሪዛማ እንደ ኢየሱስ በሉት እስኪ እንደ ኢየሱስ ፈልጌታ እሱ መሳይ ሲኒ አመልካለው ካሪዛማ ኢየሱስ ነው እኔ በጣም 9 አመት ሆኛልና በዚህ 9 አመት ውስጥ 900 ወጣቶችን ይሆናል ከተጠቁት ኡነት በጣም ብዙ ናቸው በ9 አመት ውስጥ 900 የሚሆን ወጣት ከተባል ሲጋራ አው ሲጋራ ጫት ዊድ እና ሲጋር የሚቀረቀር ነገር አለ የሚያደነዝዝ የቱ ጋር እዚህ ካንሰር ዘር የሚቀረቀር ነገር ነበር አብ ኮስት እኔ ሞኙ ከላይ የፈለኩላ 11 እና 12 ስማር 2004 እና 2005 ላይ ከክላሳችን 6 ተማሪ ብቻ ነበር የማይጠቀሙ ከ40 ምናምን ተማሪ ከአምስት ሴክሽን ውስጥ በስንት አመት ምረት በ2004 እና በ2005 ስንተኛ ክፍል 11 እና 12 ይያሉ ኦሚ አንድ ክፍል ውስጥ ስንት ተማሪ ነበር 40 ምናምን ነው ምን ሆነ የነበረው ከዛው ስንት ተማሪ ነበር የማይጠቀሙ 6 እና 7 ተማሪ ሱም ከአንድ እስከ 7 የሚወጡት ምናምን ናቸው ማይጠቀም የነበረው ሌላው ጠቅላላ የክላሱ ተማሪ ያጨሳል ዊድ ይጠቀማል ምናም አዊድ ሳይሆን እዚች ጋር የምትቀበር ነገር አንደኛ ለሲጋራ ሱስት ሆናለች ሲጋራችን እንዲጠፋ ተሆናለች ያው ማጨስ አንፈልግም እሱኛውን ስንጠቀም እኔ ይሄን የሚያክለውን 70 ብር ነው ገዜ ነበረው ሰፈር ማለት እዛ ሄጄ እቺን የምታክለውን 10 ብር ነበር የምሸጠላቸው በጣም አዲክተር ከመሆናቸው የተነሳ ሁለት የሰባብሩን ጂጂ በደቂቃ ውስጥ ነበር የሚጨርሰው ሙሉ ትምህርት ቤት ውስጥ ከ9ኛ ክፍል ጀምሮ ይጠቀሙ ነበር እኔ በነበርኩበት ሰዓት ማለት ነውና በትንሹ 200 እና 300 ብር አጣራ ነበር በቀን ማለት ነው እና ያ ነገር ተመችቶኝ በዛው ማታ ማታ ደሞ ሺሻ ቤት ፑል ቤት እንሄድ ነበር እንቀማለን በጣም ያው አሁን እግዚአብሔር ፈቶኛል ከሱ በጣም ሱሱ በጣም ከባድ ነውና እንደውም አንጋዳ ይባላል ሁላችሁ የምታውቁት ካላችሁ ማለት ነው አንጋዳ ነው ምናምን ነው የሚሉት እኛ ጥቆ ነው የምንለው ከሱ ለመውጣት በጣም ከባድ ነው እናቴ አታቅም ይሄን ቤተሰቦቼ አያውቁም በጣም ድብቅ ነኝ እናቴ እንደ ጓደኛዋ ልታቀርብኝ ስትል እኔ ርቃት ነበር እሷ ለሊቱ ሙሉ ቆማ ለኔ ቆማ የግል ትምህርት ቤት እየከፈለች ስታስተምረኝ ነበር መሰረው እሷ እንጀራ ነው የምታቀርብ በሰዓት እየተለበለበች ለሊቱ ሙሉ ቆማ ስታስተምረኝ አባቴ በየበራው ነው የሚዞር ኮንስትራክሽን ባለሙያ በየበራው እየዞረ ጸጉሩ እንኳን እስኪያልቅ ድረስ ደርሱ እኔ ምንም አይመስልኝም የነሱ ነገር የመጀመሪያ ልጃቸው ነኝ ግን ያው እንደመጀመሪያ ልጅ ልሆንላችሁ አልቻልኩ ታናናሾቼን በጣም ነው ማበላሽ ነበር ካሁን በኋላ ግን ታናሺ ሲበላሽ እኔ ዝም ብያለሁ ወንድሜም ባይሆን ማለት ለዛም ነው ይሄንን መናገር የፈለኩት አሁን ማለት በጣም እየፈራው ነው ለዚህ መዞሩላ በጣም እየፈራው ማይት አንተ ያስጀመርካቸው አሁን አጫሽ ሆኖ ናም አይታቸው ታቃል አው አገኛቸዋለሁ የት ነው የምታገኛቸው አሁን በጣም ከእኔና እሷን ቢራ ሳስጀምራት ቢራ ሳይሆን መጠጥ ሳስጀምራት ጂን ሜንት ምናም በጣም ከባድ መጠጦች ናቸው እነሱን የገዛውላት ነው ያስጀመርኳት ሁሌ ነው ማገኛት እሷን ሳገኝ እኔ ራሱ በቃ እንደሷ የሷን ነገር ያያዩ ምን ሆነች እሷ በጣም አዲክትር ናት አሁን ቢራ በቀን ሁለት ካሳ ምንም ነው ለሷ ለአምስት ሰው የመጣ
አምስት የተለያዩ ሰዎች መተው ጋብዘዋት ቢሄዱ ምንም በደቂቃ ውስጥ ጨርሳለች። ሰው እየሰከረ ይዳል እሷ ግን እዛው ቁጭ ብላ አሰክረም ለሊቱ ሙሉ ምታደር ልጅ ሆናለች። በጣም ነው ሙዳት ጓደኛዬ ናት እንደ እህቴ ነው ማያት። ይጃትም ለመጣ ብዙ ሞክሬ ነበር ግን አልተሳካልኝምና እሷም አለች። እንደገና በጣም ብዙ ኦሜጋ ውስጥ የተማሩ ተማሪዎች በጣም ብዙ አምቦ ዩኒቨርሲቲ ይቀርበሉ። መጀመሪያ አምቦ ዩኒቨርሲቲ የተማራችሁ በኔ ባች 2006 ባች በጣም ይቀርበሉ። እኔ ዘንድሮ መመረቅ ሲገባኝ ያው እናቴ ምርቃት እንኳን ስትጠራ አትሄድም። እኔ ዘንድሮ መመረቄ ነበር በጣም ነበር የሚጠብቁ። እንደውም እሷ ተስፋ ስላረግሽ እናቴ ምርቃት ስትጠራ ሰፈር ውስጥ አትሄድም? አሁን አትሄድም። ለምን? በእኔ በጣም ነው ያፈረችው። በቃ አንገቷን ያስደፋት። በፊት የሰፈር ሰው እንኳን የሰፈር ልጆች ሲያጠፉ እኛን ነበር እንደ ምሳሌ አይተው የሚመክሩ ነበር። እኛን ነበር ምሳሌ እያደረጉ ይመክሩ ነበር። እኔና ታናሽ ወንድሜ በጣም ነበር የሚመክሩ። ግን ያው ከተበላሸው በኋላ የሰፈር ሰው ያውቃል። እንደውም ከእናቴ በላይ አምቦ ዩኒቨርሲቲ ለምን ይቅርታ ይጠይቃቸው? አምቦ ዩኒቨርሲቲ በጣም ፓሪ ያዘጋጅ ነበር። እግዚአብሔር ከሙርት አድጎኝ ነው ዛሬን እንዳያደረገኝ። የእውነቴን ነው የምነግራችሁ። ዛሬን ያየሁት በሱ ቸርነት ነው እንጂ ዛሬን አላይም ነበር። ራሴ ባዘጋጀሁት ፓሪ ላይ ነው አጉል መጠጥ ጠጥቼ፣ በጣም ኃይለኛ መጠጥ ጠጥቼ፣ ብዙ ነገር ቀላቅዬ ጠጥቼ፣ ጉደር የሚባለውን ቦታ የምታውቁት ካላችሁ ማለት ነው ፏፏቴ፣ እዛ ሄጄ ካልዋኘው ብዬ ልብሴን አውላልቄ በቃ እንደዚህ ደርሻለሁ። ደክሞኝ ነው የተኛሁት። መድረስ አቅቶኝ ማለት ነው ደርሻለሁ ልገባ ማለት ነው። ሌሊት ነው ኦቨር ፓሪ አዘጋጅቼ ማለት ነው። እንቅልፍ ወስዶኝ ተሸክመው ሲያስገቡኝ ምናምን ፓሪ አዘጋጅተህ የግቢውን ተማሪ ትጠራል? አዎ በጣም ብዙ ፓሪዎችን አዘጋጅቻለሁ። ሙለር ነው የሚሉኝ፣ ሪቼ ምናምን እያሉ ነው የሚጠሩኝ። በቃ ብዙ ስም ኒክኔሞች ነበሩኝ። የራሴን ኪንግስተን ስፓት ምናምን የሚመሰረት ሰው ነበርኩ ግቢ ውስጥ። ኪንግስተን ስፓት ምንድን ነው? ግቢ ውስጥ ሆኖ ዊድ እንዲጨስበት ያ ቦታ ምናምን፣ ሲጋራ እንዲጨስበት፣ ዘበኛ እንዳይደርስብን አሯሩጦ ማይዘን ቦታ ፎቅ ላይ ምናምን፣ የመጨረሻው ፎቅ ላይ ሆኖ አንድ ክፍል ምናምን ይዘን ማለት ነው ሰብረን ገብተን እንደዛ እናደርግ ነበር። ያው ይቅርታ አድርጉልኝ ብዙዎቻችሁን እኔን ያበላሹት። ለአምቦ ዊድ ሻጮች ሁላ እኔ ነበርኩኝ ከአዲስ አበባ ዊድ ይዤላቸው ሄድ ነበር በድብቅ። ከዛ ሰውየውን ራሱ መልሼ ገብቼ ሰርቀው ነበር ሰጥቼው ማለት ነው። የእውነት ሰጥቼው በደቂቃ ውስጥ ሰውየው በጣም ትልቅ ሰው ስለነበር አንዴ ጦዙ ይተኛል። እኔ ደግሞ ቀስ ብዬ ገብቼ ምናምን ይዤበት ወጣ ነበር። በዚህ እኔ ካልተደፋው ምጠራ አይመስለኝም ነበር። ካልተደፋው ምጠራ አይመስለኝም ነበር። ኦኬ፣ አንተ ካልተደፋ ምጠራ አይመስለኝም ነበር። አሁን ግን ሙሉ እያለው ጠራሉ። ምን እያለው? ሙሉ ሁኜ ይጠራሉ። መጥራት ይችላሉ። እየተሞላው መጥራት ይችላሉ። እና እናቴ ዛሬ ሰማሽውን ሁላ ስመጣ እንዳትጠይቅኝ፣ ያው አሁን ነው የነገርኩሽ። ካሁን በኋላ እንደዛ አይነት ሰው አልሆንም። ደግሞ ያው ሙለር እንደዚህ ነው ብላችሁ ምናምን ለማማት ምናምን የምትዘጋጁ ሰዎች ካላችሁ ስመጣ ለምን አግኝቶ ነው እንደዚህ የተቀየርከው ብላችሁ ለመጠየቅ ጓጉ እንጂ ለምን እንድታሙኝ አልፈልግም። ነበረ አይሰራም ነበረ የለም እንድታሙኝ ምናምን አልፈልግም። በሚቀጥለው አመት ከዛሬ ጀምሮ ሌላ ሰው ነኝ። የእውነት ሌላ ሰው ነኝ። በጣም ተቀየረ። ዮኒ እንዲህ ሲል ነበር፣ እስኪ ገልብጡት እያለ ነበር። የእውነት ገልብጡት፣ እንደዚህ ነው የተቀየርኩት። የእውነት እንዴት ገልብጡት እያልከን ነበርና እንደዚህ ግልብጥ አድርጉት እያልከን ነበር። እንደዛ ነው የተቀየርኩት። እንደዛ ነው ተሳክቶልኛል። እኔ በደቂቃ ውስጥ በትንሹ በሀያ ደቂቃ ውስጥ ሁለት ሲጋራ ካላጨስኩ አልንቀሳቀስም። ከቤት እንኳን ወጥቼ ቅያስ ካየው ቶሎ ብዬ ቅያሱ አልነበረ የምመርጠው። ባይኖረኝም ዱቤ በቃ የሌለ ተጋትቼ ምናምን እቀበል ነበር። ግን ያው አሁን ከትላንትና ወዲያ ጀምሮ እስካሁን አልነከውም ሲጋራ። ቅዳሜ ለታ ነው ያጨስኩት። ያው እንግዲህ አጠገቤ በየሀያ ደቂቃው ታጨሳል። አዎ ግድ ነው በቃ። ስለዚህ በአንድ ሰዓት ውስጥ ሶስት ታጨሳለ ማለት ነው። ከቃምኩ ደግሞ ያው ሁለት ፓኬት ምናምን አይበቃኝም። አንዳንዴ ሁላ ቶንሲል እየተቆረጠ የሚወጣ ይመስለኝ ነበር ደም ስጠፋ ማለት ነው። እያጨስክ ደም ትተፋል? በጣም ተፋሉ። በተለይ ትንሽ ንዴት ነገር ለማንም አልናገርም፣ ብቻዬን ነበር የምወጣ እያጨስኩ ብቻዬን ሆኜ ማለት ነው። ቻው በሉት። ቻው አባቴ፣ በጣም ወዳሃለሁ። ይቅርታ አድርግልኝ።
ታናናሽ ወንድሞቼ ከኔ በታች ያላችሁ ዮናታን፣ ሊዲያ፣ ቤቢ፣ ዳዊት ይቅርታ አርጉልኝ። ሀንቾም ይቅርታ አርጉልኝ። ሙሉ ቤተሰቤ ይቅርታ አርጉልኝ። እናቴ ደግሞ በጣም ይቅርታ ነው። በጣም ይቅርታ። እሷ በየደቂቃው እያጭበረበርኳት በየደቂቃው የምታምነኝ ሰው ናት። እናቴ ሳትማር ነው ያስተማረችኝ። የሆነት በየደቂቃው አሁን አጭበርብሬያት አሁን ና እንደዚህ አርግ ብላ ሰጠኛለች። የሆነት እና እናቴ ይቅርታ አርጉልኝ። ካሁን በኋላ አስደስትሻለሁ እንደምትፈልግ ይሆኝ። የእውነት ስንተኛ ነውስ? አንድ ሰው ራሱን ማጋለጥ ከጀመረ መለወጥ ጀመረ። እጁን ማውጣት ከጀመረ መለወጥ። እየሰመጠ ጴጥሮስ እየሄድኩኝ ነው አይባል። ጴጥሮስ ጌታ ሆይ ልምጣ አለ። ና አለው። እየሄደ ነው። መስጠም ሲጀምር ጌታ ሆይ እየሰመጥኩ ነው አለ። ቸርች ውስጥ ያለቅ ነው እየሰመጡ እየሄድን ነው ብለው ድርቅ ያሉ ሰዎች ናቸው። ኢየሱስ ንጉሱ የፍቅር ትርጉም በለጡ ስ